አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ የሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የመጀመሪያ ወደ አረግነው መረጃ ስናልፍ የግብጽ መንግስት ኤርትራ ውስጥ የተያዙ ግብጻውያን አሳጥማጆች እንዲለቀቁ የኤርትራን መንግስት መጠየቁት ሰምቷል። ግብጽ በኤርትራ የባህር ግዛት ላይ ፈቃድ ሳይኖራቸው በመገኘታቸው የተያዙት ግብጻውያን አሳጥማጆች እንደሆኑ በመጥቀስ ዜጎቿ እንዲለቀቁ የኤርትራን መንግስት ጠይቃለች። በአምስት ጀልባዎች በመሆን በኤርትራ የባህር ክልል ውስጥ ሲንቀሳቀሱ የተገኙትን ግብጻውያን የኤርትራ የባህር ኃይል በቁጥጥር ስር ያዋለው ባለፈው ወር መሆኑን መረጃዎች የሚያመላክቱ ሲሆን አሳጥማጆች ናቸው የተባሉትን ግብጻውያን ለማስለቀቅም የግብጽ መንግስት ኦፊሻላዊ ጥያቄ ለኤርትራ መንግስት ማቅረቡ ተሰምቷል። የግብጹ የውጭ ጉዳይ ሚኒስቴር ሳሚ ሽኩሪ ከኤርትራው አቻቸው ኦስማን ሳላ ጋር በተጠናቀቀው ሳምንት ሐሙስ ዕለት ባደረጉት የስልክ ውይይት ግብጻውያኑ አሳ በማጥመድ የሚተዳደሩ መሆናቸውን በመጥቀስ የኤርትራ መንግስት በፍጥነት እንዲለቃቸው መጠየቃቸውን መረጃዎች ያመለክታሉ። በኤርትራና በግብጽ መንግስት መካከል የጋራ አሳ ማጥመድ ስምምነት ቢኖራቸውም ባለፈው ወር የተያዙት ግብጻውያን ግን ሙሉ በሙሉ የአሳ የማጥመድ ተልዕኮ ላይ እንዳልነበሩም የጠረጠረችው ኤርትራ ግብጻውያኑን በቁጥጥር ስር ማዋሏን ሪፖርተር ከዲፕሎማቲክ ምንጮች ያገኘው መረጃ ያመለክታል። ግብጻውያኑ ያልተገባ እንቅስቃሴ ላይ ምናልባትም የስለላ ተልዕኮ የተሰጣቸው እንደሆኑ በኤርትራ በኩል በቂ ጥርጣሬ በመኖሩ በቁጥጥር ስር እንዲውሉ መደረጉና እስካሁንም በምርመራ ላይ እንደሚገኙ ዲፕሎማቲክ ምንጮቹ ገልጸዋል። ምንጮቹ እንደሚሉት ከሆነ አሳጥማጅ የተባሉት ግብጻውያን በኤርትራ ግዛት ውስጥ የተገኙት ፈቃድ ሳይኖራቸው ከመሆኑም ባለፈ የኤርትራ መንግስት በአስመራ የተመደቡትን የግብጽ አምባሳደር ከሀገር እንዲወጡ ባደረገችበት በሳምንታት ውስጥ የተከሰተ በመሆኑም የኤርትራ መንግስት ጥርጣሬ እንዲያይል ምክንያት መሆኑን ጠቁመዋል። የግብጽ ሚዲያ አውታሮች በኤርትራ መንግስት ቁጥጥር ስር የዋሉትን ግብጻውያን ለማስለቀቅ የሀገሪቱ መንግስት ጥረት እያደረገ መሆኑን ቢገልጹም በኤርትራ በኩል ስለተሰጠው ምላሽ ምንም ያሉት ነገር የለም። ከኤርትራ በተጨማሪ በሳውዲ አረቢያ የባህር ድንበር ውስጥ ያለ ፍቃድ ተገኝተዋል የተባሉ ግብጻውያን አሳጥማጆች ባለፈው ወር ላይ በሳውዲ መንግስት በቁጥጥር ስር መዋላቸውና እስካሁንም አለመለቀቃቸው መረጃዎች ያመለክታሉ። ወደ ተከታዩ መረጃ ስናልፍ ደግሞ በወልቃይት ሁመራና ራያ አካባቢዎች እጣፈንታ ላይ በመንግስት ሰዎች መካከል ልዩነት እንዳለ ተነገረ። በህዋትና በፌደራል መንግስት መካከል ጦርነት ከተካሄደ በኋላ በአማራና በትግራይ ክልል የይገባኛል ጥያቄ የሚነሳባቸው የወልቃይት ሁመራና ራያ አካባቢዎች በአማራ ክልል ኃይሎች መያዛቸውን ተከትሎ በእጣፈንታቸው ዙሪያ በመንግስት ሰዎች በኩል ልዩነት እንዳለና የጠራ አቋም እንዳልተያዘ ተነግሯል። ዋዜማ ሬዲዮ ከምንጮች ሰምቻለሁ ብሎ እንደዘገበው የሀሳብ ልዩነቶቹ መነሻ የአማራ ክልል የይገባኛል ጥያቄ በሚያነሳባቸው አካባቢዎች ህዝበ ውሳኔ ተደርጎ የአካባቢው ነዋሪዎች ከየትኛው ክልል መካለል እንደሚፈልጉ የወሰኑ በሚለውና ቦታዎቹ ቀድሞ በህገወጥ መንገድ ነው ከአማራ ህዝብ ላይ የተወሰዱት፣ አሁንም ያለምንም ተጨማሪ አካሄድ በአማራ ክልል መተዳደር ይቀጥሉ የሚሉ ናቸው። ህዝበ ውሳኔ ተደርጎ የአካባቢዎቹ እጣ ፈንታ ይወሰን የሚለው አቋም አማራጭ በፌደራል መንግስትና በጥቂት የአማራ ብልጽግና አባላት የተያዘ ሲሆን በጉዳዩ ላይ ምንም አይነት የጠራ አቋም ላይ ስለመደረሱ እስካሁን የታወቀ ነገር የለም። ነገር ግን ህዝበ ውሳኔ ይደረግ ቢባል ራሱ በአካባቢዎቹ የሚኖሩ የማህበረሰብ አባላት ፈቃደኝነት አጠራጣሪ መሆኑም እየተነሳ ነው ተብሏል። ቀድሞ የትግራይ ክልል ያስተዳድራቸው የነበሩም የወልቃይት ሁመራና ራያ አካባቢዎች በአሁኑ ወቅት በአማራ ልዩ ኃይሎች ቢያዙም በትግራይ ክልል ስር የነበሩ በመሆናቸውም በመጪው ምርጫ ያልተካተቱ መሆኑም ከብሔራዊ ምርጫ ቦርድ መረጋገጡን ዘገባው ጨምሮ አመልክቷል። ወደ ሌላኛው መረጃ ስናቀና በቀድሞ ፕሬዝዳንት ኮርኔል መንግስቱ ኃይለማርያም ጤንነት ዙሪያ
ከትናንት ጀምሮ በማህበራዊ ሚዲያ ላይ ፕሬዝዳንቱ በጸና ታሟል የሚል ዜና ሲሰራጭ መቆየቱ ይታወሳል። የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ሐራሬ ዚምባብዌ በሚገኙ ሆስፒታል ውስጥ እንዳሉና ነፍስ ውጪ ነፍስ ግቢ የሚባል ሁኔታ ላይ እንደሚገኙ ኢትዮጵያን ዲጄ የተባለ የፌስቡክ ገጽን ጨምሮ በርካቶች እየጻፉና እየዘገቡት ይገኛሉ። ወነታውን ለማጣራት ኢትዮጵያ ቼክ ለመረጃ ቅርበት ያላቸውን ሁለት የዚምባብዌ ጋዜጠኞችን አናግሯል። ሁለቱም ከዚምባብዌ ባለስልጣናትና የህክምና ማዕከላት ማረጋጋት እንደቻሉት መረጃው ተራወሬ ነው ተብሏል። በፕሬዝዳንቱ ዙሪያ በርካታ ዜናዎችን ከዚህ በፊት የጻፉት እነዚህ ጋዜጠኞች ማረጋጋት የቻሉ ነገር ቢኖር በኮሎኔል መንግስቱ ኃይለማርያም ዙሪያ ምንም አዲስ ነገር እንደሌለ ነው ብለዋል። ጦማሪ ወንደሰን ተክሉም ይህንን የሚያረጋግጥ መረጃ ይዞ የወጣ ሲሆን በኢትዮጵያን ዲጄ የተሰራጨው ዜና ትክክለኛ ሆነ የፈጠራ ዜና ነው እንጂ አባቴ በጣም በጥሩ የጤንነት ሁኔታ ላይ ናቸው እንዳሉት የኮሎኔሉ ሁለተኛ ልጅ የሆኑት ዶክተር ትግስት መንግስቱ በስልክ አረጋግጠውልኛል ብሏል። ዶክተር ትግስት ኮሎኔል መንግስቱ ከሁለትና 3 አመት በፊትም በተመሳሳይ የተሳሳተ ዜና የአባታቸው ለሞት በሚያሰጋ ህመም ላይ መውደቅ ተዘግቦ የነበረ መሆኑን ለጦማሪው አውስተዋል። በመጨረሻም መንግስት የአውሮፓ ህብረት መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ሲል መግለጹ ተሰምቷል። የውጭ ጉዳይ ሚኒስቴር የአውሮፓ ህብረት በትግራይ ክልል ከሰብአዊ እርዳታ አቅርቦት ጋር በተገናኘ ያወጣው መግለጫ በትግራይ ክልል ያለውን ተጨባጭ እውነታን ያላገናዘበ ከመሆኑም በላይ የኢትዮጵያ መንግስት በክልሉ እያቀረበ ያለውን የሰብአዊ ድጋፍ ከግንዛቤ ያላስገባ ነው ብሏል። የአውሮፓ ህብረት ትናንት ባወጣው መግለጫ በትግራይ ክልል እየተፈጠረ ያለው የሰብአዊ ቀውስ እጅጉን አሳስቦኛል ብሏል። ህብረቱ በመግለጫው የኢትዮጵያ መንግስት የሰብአዊ ድጋፍ አቅራቢዎች ክልከላ እንዳይደረግባቸውና መንግስት ለስደተኞችና ሲቪሎች ጥበቃ እንዲሰጥ ጠይቋል። የውጭ ጉዳይ ሚኒስቴር በበኩሉ መንግስት በአካባቢው የህግ ማስከበር ስራን ከጀመረበት ጊዜ አንስቶም ህብረቱ የሚያወጣው መረጃ ሚዛናዊነቱን ያልጠበቀና ተገቢነት የሌለው ነው ብሏል። የውጭ ጉዳይ ሚኒስቴር የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነው፣ በተባበሩት መንግስታት ድርጅት ኤጀንሲዎች እንዲጎበኝ ተደርጓልም ብሏል። የተባበሩት መንግስታት በትግራይ ክልል የተከሰተውን ግጭት ተከትሎ 4.5 ሚሊዮን ህዝብ አስቸኳይ የሰብአዊ እርዳታ ያስፈልጓል ማለቱ ይታወሳል። ከቀናት በፊት ትግራይ የገቡት የዓለም ምግብ ድርጅት ዋና ዳይሬክተር ዴቪድ ቢዝሊን የኢትዮጵያ መንግስትና እርሳቸው የሚመሩት ድርጅት በመላው ትግራይ የሰብአዊ ድጋፍ ለማድረስ ከስምምነት መድረሱን ከቀናት በፊት አስታውቀዋል። በተያያዘ ዜና የኖርዌጂያን ሪፊውጂ ካውንስል በህጻት የስደተኞች መጠለያ ጣቢያ ውስጥ የተለያዩ አገልግሎቶችን ለመስጠት ያስገነባቸው ግንባታዎች በእሳት እንዲወድሙ መደረጉን አስታውቋል። የሳተላይት ምስሎች እንደሚያሳዩት ከሆነ ግንባታዎች የወደሙት ከታህሳስ 27 ቀን እስከ ታህሳስ 30 ቀን ባሉት ቀናት መሆኑን ካውንስሉ አስታውቋል። መንግስት በበኩሉ የኤርትራያን ስደተኞች ማቆያ የነበሩትን ህጻጽ እና ሽመልባ መጠለያ ጣቢያዎች በቅርቡ እንደሚዘጉ የስደትና ከስደት ተመላሽ ጉዳይ ኤጀንሲ ትናንት በሰጠው መግለጫ ላይ አስታውቋል። ሽመልባ የተመሰረተበት ቦታ ከኢትዮ ኤርትራ ድንበር በቅርብ ርቀት ላይ የሚገኝ በመሆኑም ለመዘጋቱ በምክንያትነት ሲጠቀስ በበረሃማ ቦታ የሚገኘው ህጻጽ ለኑሮም ሆነ ለስደተኞች መጠለያነት አመቺ ባለመሆኑም በተመሳሳይ እንደሚዘጋ ኤጀንሲው ገልጿል። የውጭ ጉዳይ ሚኒስቴር እነዚህን ሁለት የስደተኞች መጠለያ ካምፕ ከዚህ ቀደምም ለመዝጋት ታስቦ ክልሉን በሚመራው ህወሓት አለመፍቀድ ሳይዘጉ ቀርተዋል ብሏል። በተያያዘም የአውሮፓ ህብረት በትናንትናው መግለጫው የኤርትራ ጦር ከትግራይ እንዲወጣም ጠይቋል። ከዚህ ቀደም በተመሳሳይ የአሜሪካ ስቴት ዲፓርትመንት የኤርትራ ጦር ከኢትዮጵያ ለቆ እንዲወጣ መጠየቁ ይታወሳል። የውጭ ጉዳይ ሚኒስቴር በትናንትናው መግለጫው በዚህ ጉዳይ ላይ ያለው ነገር ባይኖርም ከዚህ ቀደም የኢትዮጵያ መንግስትም የኤርትራ ባለስልጣናትም የኤርትራ ጦር በትግራዩ ግጭት ተሳትፎ አላደረገም ብለዋል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።